አዲስ አበባ አውራ ጎዳና የሚባለው መስሪያ ቤት ስለሺ አለነ ዋና፣ እኔ ደግሞ ምክትል የሬዲዮ ክፍል ኃላፊ ሆነን በመስሪያ ቤቱ ስድስተኛ ፎቅ ላይ ቢሮዬን አድርጌ እሰራ ነበር። በዚህ ጊዜ የማስታውሰው አንድ ነገር ተከሰተ። ነገሩ እንዲህ ነው። አበበ ባልቻ የልጅነት ጓደኛዬ ነው። እንዲያውም አበበ ኦቴሎን፣ ሱራፌል ያጎ፣ ፈቃዱ ተክለ ማርያም ቃሲዮን ሆኖ ሲሰራ አበበን እየተከተልሁ ከአስር ጊዜ በላይ ቲያትሩን ለማየት ችዬ ነበር። ይህ ጊዜ አበበ ገና ምሩቅ አልነበረም። ከዛ በኋላ አበበ ባልቻ የሕግ ምሩቅ ሆኖ ሲመጣ የእኛ መስሪያ ቤት የሕግ አገልግሎት ሆኖ መጣ። ገጠመኙ የሚመጣው እዚህ ጋ ነው። በቀጣይ እንደምንመለከተው እኔ ወደ ሱዳን ልጠፋ ስል አበበ ወደ ድሬዳዋ ለስራ ይላካል። በጊዜው ወደ ድሬ የሚሄድ ሰው ብዙ ነገር ሸምቶ መምጣት ይችል ነበር። አበበም እንደ ድሮ ወዳጅ ምን ላምጣልህ ሲል ከመሄዱ በፊት ጠይቆኝ ነበር። የእኔ ምርጫ ደግሞ ሸሚዝ እንዲያመጣልኝ ነው። እናም ሸሚዝ አመጣልኝ። አድማጮች ልብ ሊሉ እንደሚችሉት እኔ አጭርና ቀጭን ግለሰብ ነኝ። አበበ በኮንትሮባንድ ከሚገቡት የድሬዳዋ ሸሚዞች መራርጦ ባመጣልኝ ጊዜ እኔ ሆዬ ወደ ሱዳን አመልጫለሁ። በነገሩ አበበ ሳይበሳጭ አልቀረም። እኔን አስቦ ያመጣው ሸሚዝ ለሱ ቁመና የሚመጥን አልነበረም። በኋላ ግን ግዛቸው ገብረአይ ለሚባል የጋራ ጓደኛችን በስጦታ ሊያበረክትለት ችሏል። እንደሚመስለኝ ግዛቸው ገብረአይ በአሁኑ ጊዜ ሚድሮክ ውስጥ የሆረ ኃላፊነት ይዞ ይሰራል። አበበ ባልቻም ለሚድሮክ የሕግ አማካሪነት ስራ እየሰራ ያለ ይመስለኛል። የአውራ ጎዳና ስራዬ ከባለስልጣናት ጋር ትውቅን ፈጥሮልኝ ወዲያውኑ ከፍተኛ ታማኝነት የሚጠይቀውን የደሞዝ ከፋይነት መደብ ተፈቀደልኝ። በየክፍለ ሀገሩ እየተዘዋወርኩ ለመክፈልም መኪና ሁሉ ተመደበልኝ። ይሄ በጊዜው አንድ ከፍተኛ ትምህርትን የተማረ ሰው እንኳ የማያገኘው ጥቅማ ጥቅምና የስራ መደብ ነበር ለማለት ይቻላል። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የፌማ አርትስ የዩቲዩብ ቻናል ተከታታዮች፣ ዛሬ ደግሞ ካቧሬ ካሳንቺስ እስከ ኮሎምበስ ኦሃዮ ከተሰኘው የዳንኤል ተፈራ ማሞ መጽሐፍ የተወሰነ ነገር ልላችሁ መጣሁ። እስከ መጨረሻው ተከታተሉኝ ዘንድ በአክብሮት እየጋበዝኩ ይህንን ቤት ሸር ኮሜንትና ላይክ በማድረግ ለብዙዎች ይደርሱ ዘንድ ወደፊት ቻናላችን እያደገ ሲሄድም የተሻሉ ጥሩ ጥሩ የፕሮዳክሽን የኪነ ጥበብ ስራዎችን እየሰራን ትውልድን ለማነጽ አገር ለማቅናት የበኩላችንን ድርሻ እንወጣ ዘንድ እናንተም ትብብራችሁን እንጠይቃለን። መልካም ጊዜ። እኛ ሰፈር መኪና ለመንዳት ወይም መኪና ለመያዝ የመጀመሪያው እንደሆንሁ አምናለሁ። መኪናዬን ይዤ ሰፈር ብቅ ስል ብዙ የሰፈራችን ሰዎች ፊታቸው በደስታ ሲፈካ አስታውሳለሁ። ከላይ እንዳልኩት ብዙ ክፍለ አገር ስለምንንቀሳቀስ ተጨማሪ ገቢ የማግኘት እድልን አገኘሁ። በዚህ እድል ቤተሰብና ጎረቤት የሚፈልገውን ሁሉ ከክፍለ ሀገር እየጫንሁ ማምጣት ቻልሁ። ደስተኛ የሆንኩበት ጊዜ ነበር። በጊዜው እየተነቃቃ የመጣው ፖለቲካ የብዙ ወጣቶችን ልብ ማሸፈት የጀመረበት ጊዜ ነበር። በተለይ የነ ኢህአፓ ፖለቲካ ከፍተኛ ተቀባይነት ያገኘበትና የተማረው ወጣት ውስጥ ለውስጥ የሚደራጅበት ርዕዮተ ዓለማዊ ንባብን የሚያነብበት፣ የሚከራከርበት፣ የሚወያዩበት ዘመን ነበር። የዘመናዊ ትምህርትን ደጅ የረገጡ ሁሉ በዚህ እንቅስቃሴ ውስጥ ነበሩበት። ከሰፈራችን ልጆች አንዱ የሆነው አብሮ አደጌ ጌዲዮን ወልደ አማኑኤል የኢህአፓን ፖለቲካ ሊያጠጣኝ ብዙ የሞከረ ቢሆንም ሳይሳካለት ቀርቷል። የፖለቲካ ሀሁ መቁጠሩ እምብዛም ለእኔ ማንነት የሚጠቅም አልመሰለኝም። እኔ ዘና ያለ ህይወትን መኖር ለዚያ የሚያግዙኝን ገቢ ተሯሩጦ የመከወን ፍቅር እንጂ በአንድ በተቀረጸ ርዕዮተ ዓለም ውስጥ ወታደር ሁኜ የፓርቲ ዲስፕሊን እየጠበቁ
ቀጥ ያለ ኑሮ ለመኖር የምሻ ሰው አይደለሁም። ይህንን ልበል እንጂ በውስጤ ፍራቻ የነበረ ሰው ግን አልነበርኩም። በዚህ ፖለቲካዊ እንቅስቃሴ ውስጥ ማን ከየትኛው ወገን እንደሆነ በደንብ አውቃለሁ። ግን ያንዳቸውን መረጃ ወደ ሌላኛው የመወሰድ ወይም ከፍርሃት የተነሳ ፖለቲካን በርቁ የመልሰው አልነበርኩም። ነገሮች ይገቡኛል። ከምን ቀጥሎ ምን መደረግ እንዳለበት ብቻ ሳይሆን ምን ሊሆን እንደሚችልም መተበይ የሚያስችል ብስለት አላጣም። ግን በጠቅላላው የፖለቲካ ህይወትም ብዛም ከኔ ማንነት ጋር የሚሄድ አይደለም። እንዳልኩት መስራት፣ በጎ ተግባራትን ማከናወን፣ ከስራ መልስ ቢራ መጠጣትና መደነስን ማንኛውንም አይነት የፓርቲ መመሪያ እንዲነፍገኝ አልፈልግም። በተረፈ ግን ሰውን አይቼ ማወቅ የሚችል ሰው መሆኔን አልጠራጠርም። ከብዙዎቹ ጓደኞቼ የሚለየኝም እንዲህ ያለ አቋሚ ይመስለኛል። ብዙዎቹ በሰዎች አስተሳሰብ ተጽዕኖ ስር ይወድቃሉ፣ ወይም ይሉኝታ ያጠቃቸዋል፣ ወይም የውስጣቸውን ፍላጎት በደንብ ለይተው ያወቁ አይደሉም። እኔ በእድሜ ከሚበልጡኝ ብቻ ሳይሆን በትምህርት ዓለም ጥለውኝ ከሄዱትም በልምድ ላቅል ነበር። ሰፈር ውስጥ ከመዋል ወደ ካሳንቺስና ኡራኤል ከዛ ማለፌ ወደ መርካቶ ወጣ እያልኩ ነገሮችን መከወን የምችል ሰው ነበሩ። ይህ በጊዜው ትልቅ ልምድ ነበር። ከልጆች ጋር ልጅ መሆን፣ ከወጣት ጋር ወጣት መሆን፣ ከአዋቂም ጋር አዋቂ ሆኖ መገኘት ያስደስተኛል። ኃላፊነትን መሸከም ያስደስተኛል። አዳዲስ ነገሮችን መሞከር ያስደስተኛል። በነበረኝ የሥራ እንቅስቃሴ በጊዜው ለብዙ ሰዎች ከፍተኛ መጠን ያለው ገንዘብ ለማበደር ችዬ ነበር። እንዲህ ይሄ ሁሉ ድፍረትና ፍጥነት ገና በ25 ዓመቴ ከሀገር ጥሎ ለመውጣት አነሳሳኝ። ከሀገር ለመውጣት ሰበብ የሆነኝ የደርግ መንግስት ብሔራዊ አገልግሎት ወይም ውትድርና ጥሪ ነበር። አስቀድሜ ግን አንድ ነገር ማድረግን መረጥኩ። የመውጣው ወደ ሱዳን በመሆኑ ጊዜው መጥፎ በመሆኑ ምን ሊፈጠር እንደሚችል አላውቅም። ግን ደግሞ ፈርቶ መቀመጥን አልፈለግኩም። ስለዚህ እኔ ወደፊት እገሰግሳለሁ፣ እናቴ ግን ልጆችን የምታሳድግበት አንዳች ነገር ማድረግ እንዳለብኝ አሰብኩ። የወተት ላሞችን ገዝቼም ለእናቴ ሰጠው። በጊዜው አይደለም ላሞች፣ አንድ ላም ያለው ሰውም ከወተት ከፍተኛ ገንዘብ ያገኝ ነበር። በኑሮ ረገድ እናቴን እንደማትቸግር ገባኝ። የምኖርበት ግቢ በጣም ሰፊ ስለነበር ሁሉንም ነገር አመቺ ነበር። ከላይ ለመጠቆም እንደሞከርኩት በተለያዩ ምክንያቶች ገቢዬ ደህና ስለነበር ለብዙ ሰዎች ገንዘብ አበድሬ ነበር። ነገር ግን ፍጹም ልስማማበት በማልችለው ጦርነት ወይም ውትድርና ውስጥ ትሳተፋለህ ስባል ውሳኔ ድንገቴ መሆን ነበረበት። ስለዚህም ገንዘቤን ለመሰብሰብ ብዙ ጊዜ እንደሚፈጅብኝ አውቅ ነበር። ነገር ግን ገንዘቡን ለመሰብሰብ ብዬ ጊዜን ማጥፋት አልፈለግኩም። ስለዚህ ከጥቂት ጓደኞቼ ጋር ወደ ሱዳን ለማቅናት ቆርጠን ተነሳን። ወደ ሱዳን ለመውጣት ያየነውን ፈተና እመለስበታለሁ። ይቀጥላል።